ውድ የሀገር ህዝቦች፣ የአሚዲያ አድማጭ ተመልካቾች፣ በረከት ግዛቸው ከሳምንታት ቆይታ በኋላ ዳግም እውነቱን ይዤ መጥቻለሁኝ። ይህንን እውነት ልብ ብላችሁ እስከ ፍጻሜ አንብቡ። ግድ የላችሁም፣ ጊዜው ቀናቶቹ እያለቁ ነው፣ እየተገባደዱ ነው። ሁሉም ጋር ለመድረስ ፕሮጀክት ነድፎ የተነሱት አካላት አሁን በየቤታችሁ በራፍ ሊደርሱ ጥቂት ጊዜያት ብቻ ይቀራሉ። ልብ ያለው ልብ ይበል። ቤተ መንግስት ውስጥ ያሉ አካላት ሊጠነቀቁ ይገባል። ሀገሪቱን እየመሩ ያሉ ከፊት ለፊት ያሉት ባለስልጣናትም ሊጠነቀቁ፣ ቆመው ሊያስተውሉ፣ በእያንዳንዱ እርምጃዎቻቸውና ውሳኔያቸው ላይ ደጋግመው ሊያስተውሉ ይገባል። ዛሬ እጅግ ሊያስደነግጥ የሚችል ነገር ግን የማንጋፋውን እውነት ይዤላችሁ መጥቻለሁ። በረከት ግዛችሁ አብሬያችሁ ቆያለሁ። በአባቶቻችን የቅድመ ማስጠንቀቂያ ትንቢታዊ መልእክት እጅጉኑ በሚያሳዝን ሁኔታ ከሃይማኖት መሪዎች ነን ባይ ጀምሮ እስከ ፖለቲከኛው፣ ምሁሩ፣ አክቲቪስቱ፣ ኢያማኙ ድረስ ሲሳለቅ ሐሰት ትክክል ያልሆነ በሚል ሲዘባበት እንደዚሁ 4 ዓመታት አለፉ። አንዳንዱም እንዲህ አይነት ነገር አይመቸኝም በሚል ጆሮ ዳባ ልበስ በማለት ሲያልፈው ነበረ። እኛ ግን አባቶች ከተናገሩት ጊዜ አንስቶ በተለይ ከ2012 እንደ ኢትዮጵያውያን አቆጣጠር አንስቶ እስከዚች ቀን ፕሮግራም ድረስ ህዝቡ እንዲነቃ የሚቻለን ሁሉ በማድረግ ላይ ነበርን። ዛሬም ከጊዜ ወደ ጊዜ እየገባው እየተረዳ ለመጣውም ህዝብ የመጨረሻውን ካየን ከሰማ ነው ቆመን ካስተዋል ነው ከአባቶችም በግልጽ ከተነገሩ እውነቶች ጋር ዳግም ነገሮችን እንድታስተውሉ ለማስተላለፍ ተመልሰን መጥተናል። በቀጣዮቹ 2 ወራት ከዛሬ ካየነው በባሰ መልኩ ሊታይ የሚችሉ እልቂቶች ቢጠብቁንም ቦታና አቅጣጫውን በሌላ መልኩ እንደተቀየረ ጭምር እያደመጥን ነው። ይህንንም እንነግራችኋለን። በዚያኑ መጠን እያንዳንዱ ሞት ላይ በቀጥታም በተዘዋዋሪም እጃችሁ ያለባችሁ አካላት ከመንግስት ባለስልጣናት እስከ ተራው ህዝብ ድረስ ያሉ ላይም እግዚአብሔር ፍርድ እንደሚሰጥ ጠብቁ። አዲሱ ነገር በዚህ ሁሉ እልቂት እጃችሁ ያለባቸው ካሁኑኑ ጉዳዩን ቆሞ ካላጤኑት፣ ወደ እግዚአብሔር ምሕረትን ካለመኑ የሚቀጥሉት ወራቶች በእነሱ ላይ አንዳች ነገር እንደሚነሳ እየተነገረ ነው። አሁን ጊዜው ሊሆን ግድ የሚለውን የመጨረሻው የጭንቀት ጊዜ ላይ ዜናን የምናደምጥበት እንደሆነ ጠብቁ። ይሄ ሁሉም የሚጠራበትም ጊዜ እንደሆነ ይህንን ልብ በሉ። ይህ ሁሉ ቅርብ ነው። ደስታው አለመራቁ፣ የዚች ሀገር ትንሣኤ፣ የዚች ሀገር ሁሉ ሀዘን የሚያበቃበት ጊዜ ቅርብ መሆኑ እርግጥ ያስደስታል። ነገር ግን በጾም በጸሎት ከተኛንበት ነቅተን ከበረታን ደግሞ አሁን በቀጣይ ሊሆን ያለውንም መቀነስ እንደሚቻል አባቶች ከትላንት ጀምሮ እስከ ዛሬ እስከዚች ቀን ድረስ እያስጠነቀቁ ህዝቡ እንዲነቃም እየለመኑ ነው። አሁን ውድ ሀገሬ ልጆች 4 ዓመታት እንዲሁ አለፉ። አሁን እናንተ የሀገሬ ልጆች 1460 ቀናት ወደ ኋላ እንመለስ። ጊዜው እንዴት ይሮጣል! ኢትዮጵያ በክፉ መንፈስ አገዛዝ ስር ከወደቀች ድፍን 4 ዓመታት አለፈ። መጋቢት 24 2011 ዓ.ም ልብ በሉ፣ የተለያዩ የደም አይነት ያላቸው ከሁሉም ሀገራትና አህጉራት የተውጣጡ ሁሉም አይነት ዜጎች የተካተቱበት ሙሉ ቦይንግ ሰዎችን ሰውቶ በደም መስዋዕትነት የአገዛዝ ስርዓቱን የዘረጋውና ስጋ ለበስ ሰዎችን ከፊት አስቀድሞ ስራውን በይፋ የጀመረው ክፉ መንፈስ ኢትዮጵያ ላይ የጀመረበት ጊዜን እናስታውሳችኋለን። ደሙ እንቀጥላለን። ኢትዮጵያን ህዝቦቿን ጠፍሮ ይዞ እንዳሻው ደም እንባ እያስለቀሰ ሰዎችን በእሳት እያቃጠለ ሴት ህፃናትን እየደፈረ እያስደፈረ ምድሪቱን በደም ጎርፍ እያጠበ ድፍን 4 ዓመታት እንዲሁ ተቆጠረ። በአደባባይ ሰው ዘቅዝቆ በመስቀል የጀመረው አገዛዝ ሰብአዊ ፍጥርን ሰብአዊ ፍጥሮችን ከነ ህይወቱ ከነ ነፍሱ በእሳት እስከ ማቃጠልና ከበው እስከ መቆስቆስ የደረሰ ፍጹም ዘግናኝ ጭካኔ እያሳየ መፈጠራችንን እስክንጠላ ድረስ እያንገሸገሸ፣ እርሱ ግን በደስታ እያሽካካ እዚህ ደረጃ ደርሶን ይገኛል። ይሄ ስርዓት በዚህ ጭካኔ ተግባር ሐሴት የሚያደርግ አገዛዝ፣ ከደስታ በቀር ምንም የሐዘን ስሜት የማይሰማው እንግዳ የሆነ እርኩስ የአገዛዝ ስርዓት ባለፉት 4 ዓመታት ውስጥ በዚች ቅድስት ሀገር ላይ ታየ። ጭካኔ ገደብ አጣ። ህፃናት አባት አልባ ሆኑ። እናቶች፣ አያቶች፣ ሽማግሌዎች መሪሩ ለቅሶ በዚች ምድር ላይ ያለቀሱ። 100 ሺዎች ከነቤታቸው በተኙበት በእሳት ነደዱ። ሚሊዮኖች በትርፍ አልባ ጦርነት ተማገዱ። በእውነት ይሄ ሁሉ የሆነው በዚች በታላቋ በቅድስቲቱ ሀገር ነው? አዎ
አዎ ነው መልሱ። ሚሊዮኖች ከቀያቸው ከቤት ንብረታቸው ተፈናቅለው ጎዳና ላይ ተበተኑ። ወጣት አዛውንቶች፣ ገበሬዎች ምንም ትርፍ በሌለውና ወደፊትም ምንም አይነት ትርፍ በማያስገኘው ጦርነት እንዲሁ አለቁ። ሚስት ያለ ባል፣ እናት ያለ ልጅ፣ ሕፃናት ያለ አባት፣ አዛውንት ሽማግሌዎች ያለ ጧሪ እንዲሁ ቀሩ። አሞራዎች ከኢትዮጵያ ሬሳ ጠገቡ። ከተሞች በኢትዮጵያውያን ሬሳ ሽታ ታጠኑ። ተሰቦ እንዳያመጣ በየአካባቢው ያሉትን ሬሳዎች በጅምላ ቅበሩ ተብሎም ተለፈፈ። ለንደንና አሜሪካ ሆነው ለጋሻና ጦርነት ግንባር ዘገቡ። ቆላ ተንቤንን በምስል እንኳን የማያውቁ ሁሉ ሰበር ዜና እያሉ የድል ብስራት ታበሰሩ። ነገሩ ለኢትዮጵያ ያዘኑ ነበር የመሰለን። ነገር ግን እነሱ በዚች ምድር ላይ ለዘመናት ያሰቡትን ማሳካታቸውን ያ ነበር ትልቁ ደስታቸው። ዜና ቸርቻሪዎች ስለማያውቁት የጦርነት ቦታ የድል ታሪክ ተረኩ። ጁንታ ተቆራረጠ እያሉ ብዙ ሰበር ዜናም ሰሩ። ኢትዮጵያንም እንዳለቁ እንደዚሁ ተናገሩ። እነሱ ኦሮሞ፣ አማራ፣ ትግሬ የሚለው አይመለከታቸውም። በዚያም በዚህም ወገን እኛው ስናልቅ ደስታቸው የኢትዮጵያን ማለቅ እንደሆነ ያውቁታል። ብዙዎችንም በስሜት ቀስቅሰው ማገዱ። የሃይማኖት አባት ተብዬዎች ዋና የጦርነት ቀስቃሽ ሆነው በለው በለው አሉ። ምስኪን ገበሬ በውድም በግድም ቤት ንብረቱን፣ ልጆቹን ጥሎ እርሻውን ትቶ ያለ ወታደራዊ ስልጠና በማያውቁ ጦርነት ሜዳ እየገባም እንደ ቅጠል ተማገደም። የሰው ልጅ እንደ ኩረት ድንጋይ በሲኖ ትራክት ጭኖ እየሄደ ተደፋ። የተመለሰ ግን የለም። ሁሉም ተማግዶ አለቀ። ስለ ይቅርታ ያወሩ ተተቹ። በለው በለው ያሉ ተደነቁ። ብዙዎች ሸልለው አሸለሉ። ብዙ ብዙ ተዋሸ። ብዙ ብዙ ድል ገድልም ተነገረ። እናም በዚህ ክፉ መንፈስ አገዛዝ ስንት ሕፃናት ወላጅ አልባ ሆኑ? አባቶቻቸውን ለተማገዱባቸው ሕፃናት ምን ተደረገ? ሳይመዘገብ ዘምቶ ሳይመዘገብ ሞቶ የቀረው ቁጥሩ ስንት ሚሊዮን ነው? ስንት ሚሊዮን ዜጋ አሳለቀም? ስንት ቤተሰብ ተበተነ? ይህ ሁሉ ህዝብ ያለቀበት ምክንያትስ ምን ሆኖ ተገኘ? ውጤቱስ ምን አስገኘ? ህዝባዊ ጦርነት የሚል የክፉ መንፈስ አገዛዝ። ይህ በእውነት ያሳዝናል። ግን ህዝባዊ ጦርነቱ ለህዝቡስ ምን አስገኘም? ወደፊትስ ምን ያስገኛል? ይህንን የሚመልስ የለም፣ የሚጠይቅም የለም። ክፉ መንፈስ ሲቆጣጠር መጀመሪያ መጠየቂያን ነው ቀድሞ የሚቀሙ። ያ ባይሆን ጦርነቱ ህዝባዊ ከሆነ ድርድሩ ለምን ህዝባዊ ለምን አልሆንም የሚል ጥያቄ ባቀረብክ ነበረም። ይህንን ነው ገና ሳይጀምር ቁማር ነው ያልነው። የቁማር ህግ ደግሞ ግልጽ ነው። በቁማር ህግ መሰረት ኤቭሪ ሃንድስ ዊነር በት ኤቭሪ ሃንድስ ሉዘር ነው። ይህንንም ያልነው ገና የቁማሩ ካርድ ሳይዘጋጅ ጠረጴዛው ሳይወለወል ጀምሮ ነው። ያኔ ለሁሉም የስድብ አፍ በጅምላ ታድሎ ነበርና ይህን ያለ ይሰደባል እንጂ አድማጭ አያገኝም ነበር። ብቻ ግን 4 ዓመታት ተቆጠሩ። ስድቡ ለዚያም ብቻም አይደለም። ስድቡ የቀጠለው በጅምላም የተሰደበው በአባቶች የተላለፈውን የቅድመ ማስጠንቀቂያ ትንቢታዊ መልእክት ጭምር ያስተላለፉትን እነዚያን ሁሉ ነበረም። እኛም ይሄ ደርሶናል። ውድ የሀገሬ ልጆች፣ ያም ሆነ ይሄ ነገሩን ቀድሞ ያስተዋሉትም አካላት ሆኑም በአባቶቻችን የቅድመ ማስጠንቀቂያ የተነገሩት ትንቢታዊ መልእክቶች ሁሉ አንድ በአንድ ሆነዋል። አይተነውና ሰምተነው በማናቀው ክፉ ስርዓት ግን 4 ዓመታት እንደዚሁ ዓለምንም መደንገጥ ዓለምንም ማስተዋል አሳልፍን። እንዲሁ ለቅሶ ብቻ 1460 ቀናት። በእነዚህ ቀናቶች ውስጥ ደም እንደ ጅረት ያልፈሰሰባት፣ ሬሳ ያልተከመረባት፣ ቤት ያልተቃጠለባት፣ የሞት የግድያ የጭፍጨፋ የቃጠሎ ዜና ያልተደመጠባት፣ የሲቃና ያሰቃቂ ለቅሶ ድምፅ ያልተሰማባት አንዲትም ሰላማዊ ዕለት አላለፈችም። አንዲት ሰላማዊ ሰዓት አላለፈችምም፣ ደቂቃም ጭምር። ታዲያ ይሄ የማን አገዛዝ ሊሆን ይችላል? የማን ዓላማ ሊሆን ይችላል? ከዚህ ሁሉ ከንቱ እልቂት ጀርባ በደስታ እያሽካኩ ያሉት አካላት እነማን ሊሆኑ ይችላሉ?
በአለማችን ያልታዩ የጭካኔ ጥግ በኢትዮጵያ ምድር እንዲህ አይን አውጥቶ ሲፈጸም የምናየውን ስምሪት ሰጪውስ ማን ቢሆን ነው? መንስኤው ምንም ይሁን ምንም ኢትዮጵያውያን በገዛ ወገኑ ስቃይ መደሰትን ማን አስተማረው? ከየትስ ቀመሰው? ናም ያገዛዝ የምን አገዛዝ ልንለው ነው? ደራሲው እንዳለው የሳጥናኤል ጎል ኢትዮጵያ ሆኖ ካልሆነ በቀር ኢትዮጵያ ከክፉ መንፈስ አገዛዝ ተላቀ የምናያት ይሁን? ውድ ሀገሬ ልጆች፣ መጽሐፈ ምሳሌ ምዕራፍ 6 ላይ እንዲላል፣ አንተ ታካች እስከ መቼ ትተኛለህ? ከእንቅልፍስ መቼ ትነሳለህ? ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጠፋለህ። እንግዲህ ድህነትን እንደ ወንበዴ ችጋርንም ሰይፍ እንደታጠቀ ሰው ይመጣብሃል። ምናምንቴ ሰው የበደለኛም ልጅ በጠማማ አፍ ይሄዳል። በአይኑ ይጠቅሳል፣ በእግሩ ይናገራል፣ በጣቱ ያስተምራል። ጠማማነት በልቡ አለ፣ ሁልጊዜም ክፋትን ያስባል፣ ጠብንም ይዘራል። ስለዚህ ጥፋቱ ድንገት ይደርስበታል፣ ድንገት ይደቃል፣ ፈውስም ከቶ የለውም። እግዚአብሔር የሚጠላቸውን 6 ነገሮች ናቸው። ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች፤ ትዕቢተኛ አይን፣ ሐሰተኛ ምላስ፣ ንጹሕ ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ። መጽሐፈ ምሳሌ ምዕራፍ 6። መፍትሄው ሀገሪቱ በክፉ መንፈስ አገዛዝ ስር እንደወደቀችና በእርሱም እየተመራ እንዳለ ከማወቅ ይጀምራልና አገዛዙ የማን እንደሆነ መመርመርና ማረጋገጥ ራስህንም ከጎራው መለየት ያሻል። በመጨረሻም እንዲህ እንላለን፤ ቤተ መንግስት ውስጥ ያሉ አካላት ሊጠነቀቁ ይገባል። ሀገሪቷን እየመሩ ያሉ ከፊት ለፊት ያሉ ባለስልጣናትም ሊጠነቀቁ፣ ቆሞ ሊያስተውሉ፣ አንዳንዱ እርምጃቸውና ውሳኔያቸው ላይ ደግመው ሊያስቡበት ይገባል። አባቶች ቀደም ሲል ያስጠነቀቁት ትንቢታዊ መልእክት በሙሉ ሆኗል። ቀጣዮቹ ጊዜያት ለህዝቡ ቢያሰጉም የበለጠውን ግን በዚህ በአራት ዓመታት ውስጥ በግፍ ኢትዮጵያውያን ላይ እጃቸውን ያነሱ የተባበሩ ከላይ እስከታች የሚቀጡበት ጊዜ እንደደረሰ አባቶች የነገሩንን ደጋግመን እንደዚሁ ወደ እናንተ እናደርሳለን። ውድ ኢትዮጵያውያን፣ በእነዚህ ቀናት በተከታታይነት እውነቱን ከትላንት እስከዛሬ ያለውን በቀጣዮቹ 2 ወራትም የሚመጡትን የተላለፉ እውነቶችን ወደ እናንተ ማድረሳችን እንቀጥላለን። እኛው እንደ ትላንቱ እውነቱን እናወራለን። ልብ ያለው ልብ ይበል። ለሰቦችን ትተን አገዛዙ ላይ ትኩረት እናድርግ። አገዛዙ የማን ነው? ዛሬም ጥያቄ ነው። ነገር ግን ይሄ መልስ ነበር፣ ዛሬም መልሱ እጃችን ላይ አለ። እግዚአብሔር ሀገራችንን ይጠብቅልን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል ለዛሬ ይዤላችሁ የመጣሁትን እውነት ፕሮግራማችንን እዚህ ላይ ቋጫለውኝ። ሰላም ለሀገራችን፣ ሰላም ለምድራችን። ክብራትና ክብራን ጤና ይስጥልኝ።